በደርግ ጊዜ የሀገር ውስጥ ህዝብ ደህንነት ምክትል ኃላፊ ነበሩ። ዝነኛውን የኮተቤው ህዝብ ደህንነት ማሰልጠኛ ከመስረታው ጀምሮ እስከ አመራርነት ያንበሳውን ድርሻ ይዛሉ። ጎረቤት ሀገር ሶማሊያ ድረስ በሽፋን ስም በመግባት ሳይታወቅባቸው የስለላ ተግባርን ፈጽመዋል። የደቡብ ሱዳን አማጺ ቡድን መሪው የነበረው የዶክተር ጆን ጋራንጌ ቅርብ ወዳጅ ነበሩ። ቅርርባቸው ከወዳጅም ያለፈ የሆኗን ሱዳንን የቀረጸም ነበር። እኚህ ሰው የዚህ ሳምንት የአናርጅናው ጋር ባለተራችን ዶክተር አስማማው ቀለሙ ናቸው። ህይወታቸው ሀብሎ የጀመረው ከጎጃሟ ፍኖተ ሰላም ከተማ ነው። እንደ ብዙ ቀለም ቆጣሪ ኢትዮጵያውያን ፊደል መቁጠር የጀመሩት ከቄስ ትምህርት ቤት ነው። ከአንደኛ እስከ ስምንተኛ ክፍል የነበራቸውን የመደበኛ ትምህርት ቆይታ በአራት ዓመታት ደብል ደብል እያደረጉ ፉት ብለውታል። በምጣኔ ሀብት ትምህርት ዘርፍ ከቡልጋሪያው ካርል ማርክስ ስኩል ኦፍ ኢኮኖሚክስ የዶክትሬት ዲግሪያቸውን ጭነዋል። ስለ ህይወት ተሞክሯቸው ከአሻም ቲቪ ጋር ዘለግ ያለ ቆይታ አድርገዋል። ይከታተሉን። ለፒኤችዲ እንትን ለመማር ያው ውድድር ነበር እዚህ ብዙ ተማሪዎች ነበር እንደ ወደዚያ ለመሄድ የተወዳደር ነው። ከተዚያ ሁለት ሰዎች እኔና አንድ ጎይቶም የሚባል ልጅ ሁለታችን ነበር ያለፍ ነው እና ያኛው ደግሞ እንደገና ከሻቢያ ጋር ግንኙነት ነበረው ስለተባለ እሱ ቀረ። እኔ ተነስቼ ያው ስላለፉኝ ወደ ቡልጋሪያ ነው ሄዱት። ቡልጋሪያ ዘ ካርል ማርክስ ዩኒቨርሲቲ ገባሁኝ። እዚያ ለአምስት ዓመት የኢኮኖሚክስ ፕላኒንግ ፕሮግራም እሱን ስማር ቆይቻለሁኝ። የቡልጋሪያ ካርል ማርክስ ዩኒቨርሲቲ በእውነት በጣም የታወቀ ነው። ለረጅም ጊዜ በዚህ በኢኮኖሚክስ ትምህርት ከፍተኛ ፕሮፌሰሮች ያሉበት ነው። ከፍተኛ ፋሲሊቲ ያለው ነው። በሚገባ የተደራጀ ነው። ጥሩ ሁኔታ ላይ የሚገኝ ነው እና እዚያ ብዙ የዚያው የሀገሩ ተማሪዎች ብቻ ሳይሆን ከአውሮፓ፣ ከአሜሪካ፣ ከካናዳ፣ ከአፍሪካ፣ ከአውሮፓ፣ ከመካከለኛው ምስራቅ የሚመጡ ተማሪዎች አሉ እና በተለይ በዚህ በሶሻሊስት ኢኮኖሚክ ፕላኒንግ እንደ ኦርጋኒዜሽን በኩል የሚሰጠው ትምህርትና ዝግጅት እዚያ ያለው ከፍተኛ ነው። በጣም ጥሩ ነገር ነው። እዚያ ይህንን ከነዚህ ሀገር ሁሉ ከሚመጡት ተማሪዎች ጋር አብሮ ያው በተለያየ መስኮች እንማራለን። እዚያ እንግዲህ የዚህ የኢኮኖሚክ ፕላኒንግ ነው የተማርሁት። ሁለት አይነት የመረጃ አሰባሰብ ዘዴዎች ነው ያሉ የነበሩት እዚያን ጊዜ እና አንደኛው ግልጽ መረጃ የምንላቸው ናቸው። እነዚህ የኢላማ አገሮች የምንላቸው የኢላማ ቦታዎች የምንላቸው አገሮች የሚሰጧቸውን በሬዲዮ፣ በቴሌቪዥን፣ በሚዲያ፣ በጋዜጦች በግልጽ የሚተላለፉትን መረጃዎች፣ ኢንፎርሜሽኖች በሙሉ እንሰበስባለን። የእነዚህ አገሮች ጋዜጦች፣ ሬዲዮኖችና ሚዲያዎች፣ ቴሌቪዥኖች በሙሉ ሞኒተር እናደርጋቸዋለን፣ እንሰበስባለን ያለማቋረጥ እና በየጊዜው የሚሰጡት መግለጫዎች፣ የመንግስት መግለጫዎች፣ የህዝብ መግለጫዎች፣ አስተያየቶች፣ ጽሁፎች፣ ትንታኔዎች፣ አስተያየቶች፣ ሀሳቦች፣ ድርጊቶች፣ እንቅስቃሴዎች በሙሉ የስብሰባ ውጤቶች፣ እነዚህ ሁሉ በእነዚህ በግልጽ የመረጃ መሰብሰቢያ በኢንፎርሜሽን በሚዲያዎች የሚደረጉት እንቅስቃሴዎች በሙሉ ሞኒተር እናደርጋቸዋለን እና እነሱን እንተነትናል። ከነዚህ ምን አይነት ሁኔታ ነው በእነዚህ ሀገሮች የሚካሄደው የሚለውን በሙሉ እናውቀዋለን፣ እንሰበስባለን። ሁለተኛው የመረጃ መሰብሰቢያ ዘዴያችን ሰዎች በየቦታው መመደብ ነው። በእነዚህ ሀገሮች ሰዎች አሉን
ወይም ኤጀንቶች አሉን እና እንዴት ነው ምን መለመላቸው እንዴት ነው ምንገናኛቸው እንደሱ የያሰራ ዘዴያችን ነው እና በዚያው በሚንሰሰው ኤጀንቶች መሰረት የምናመጣቸው መረጃዎች አሉ። እንግዲህ አብዛኛው በእነዚህ ሀገሮች ላይ እነዚህ ሰዎች በሰዎች በኩል የምንሰሰዋቸው በተለይ በዲፕሎማቲክ አካባቢዎች በወታደራዊ አካባቢዎች በደህንነት አካባቢዎች በወታደራዊ መለዮለባሽ እንቅስቃሴ አካባቢዎች ያሉትን ባሉት ውስጥ የምንመለምላቸው ኤጀንቶች አሉን። ከነሱ ያው መረጃቸውን ሰበስባለን። እነዚህ የራሳችን መረጃ ባይኖርን ያጋር ደግሞ አገሮች አሉ። ያጋር ባጋር አገር በኩል የምናል ለምሳሌ ያለ ሁለት ነገሮች ናቸው። አንድ የስትራቴጂካል የጂኦፖለቲካል ስትራቴጂ ነው እነዚህ። ሁለተኛው የሃይድሮ ፖለቲካ ጉዳይ ነው። የወተር ሪሶርስ የውሃ ሀብት ያን ሀብት ለመጠቀም ለኮንትሮል ነው። ሁለተኛ እና በመጀመሪያ ያልኩህ የዚህ የጂኦፖለቲካል ስትራቴጂ ሁኔታ ነው። ስለዚህ እነዚህ ምን በሁለቱንም ይዘን ያየን አሁን የሃይማኖት ጉዳይ አይደለም የዘር ጥላቻ ጉዳይ አይደለም እነዚህ ነገሮች ናቸው። አንዱ ቀይ ባህርን ይዞን እነዚህ ሰዎች ግብጾችም ሆኑ የመካከለኛ ምስራቅ አረቦችም ቀይ ባህርን ሙሉ በሙሉ የአረብ ሊክ የአረብ ባህር ለማድረግ ይፈልጋሉ። ስለዚህ እዚህ ተጋሪ ማን ነው? ኢትዮጵያ ነች። ስለዚህ ከኢትዮጵያ እጅ ያንን መንጠቅ አንድ አስፈልጋቸው እና በማያቋርጥ ሁኔታ ይህንን የጦርነትና የማጥቃት እርምጃዎች ይወስዳሉ። ሁለተኛው የአባይ ውሃ ነው። የሚገርመው ነገር በሌላ አገር ሪሶርስ አንተ ሲኖርህ የምትሰጠው ለሌላው አገር የምትተርፈው ሪሶርስ ሲኖርህ አንተ ትከበርበታለህ፣ ትወደድበታለህ፣ ትፈቀርበታለህ፣ ትከበርበታለህ። የኛ ግን የዘ ኦፖዚት ነው። የአባይ ውሃ የኛ ቋሚ የጠላት መፈልፈያ ሆነብን። የጠላት መፈልፈያ አባይ እኛ ነው፣ ተጠቃሚው ሌላ ነው። ግብጽ ነው፣ ሱዳን ነው ተጠቃሚዎች። 100% ተጠቃሚዎች እነዚህ ነገሮች ናቸው። ስለዚህ ምንድን ነው የአባይን ውሃ ከምንጩ ጀምሮ ካልተቆጣጠርን በስተቀር የኛ ህልውና አስጊ ነው ብለው ደምድመዋል። ይሄንን ለማድረግ ደግሞ በተለያዩ ጊዜት ጦርነቶች ግብጾች ጦርነት አድርገዋል። ለምን? የአባይን መፋሰሻ ምንጭ ለመቆጣጠር የጉንደት ጦርነት ሌላ ጊዜ ደግሞ በእነዚህ ጦርነቶች ውስጥ ተመተው እስከ መጨረሻ ዋጋቸውን አግኝተው ተመለሰው ሄደዋል። ነገር ግን እነዚህ ሰዎች ዛሬ ተሸንፈናልና እናቁም አላሉ። ምንድን ነው ያደረጉት? ስልታቸውን የለወጡት። ትልቁ ስልታቸው የለወጡት ምንድን ነው? ኢትዮጵያን በጦርነት ሳይሆን ልናሸንፍ የምንችለው በሳቦታጅ ነው፣ አሻጥር በመስራት ነው። ኢትዮጵያ ልናዳክም የምንችለው ውስጣዊ መዳከም ስንፈጥር ነው። በውስጥ ያለውን በሃይማኖትና በብሔር ብሔረሰብ ወይም በጎሳ በመለያየት በማመስ ይህንን ነው ልናዳክማትና እስከ መጨረሻው አፈራርሰናት ልንቀመጥ የምንችለው ብለው ስልታቸውን ለወጡ። በዚህ ምክንያት እነ ሻቢያን
ትግራይ እና ወያኔዎችን እና ሻቢያን ሁሉ ሲፈለፍሉ የነበሩ አስጠግተው ጽፈት ቤት ሲሰጠው በመረጃ በፕሮፓጋንዳ በጦር መሳሪያ በገንዘብ ሲ በትሬኒንግ ሲያደራጁ የነበሩ እነዚህ ሀገሮች ናቸው እስካሁን ድረስ ያደረጁ የነበሩ ሊቢያ ስታደራጅ ነበር ግብጽ ስታደራጅ ነበር ሲሪያ ስታደራጅ ነበር እነ ሳውዲ አረቢያ ሲደግፉን እነ ሶማሊያ ሲደግፉ ነበር እነ ሱዳን ሲረዱ ነበር ሲያደራጁ ነበር ሲመለምሉ ነበር ሰዎችን ሲያስጠጉ ነበር ፓስፖርት እየሰጡ እንደልባቸው ሲያዘዋውሩ ነበር ገንዘብ ሰፕላይ ሲያደርጓቸው ነበር እስካሁን ድረስ እነዚህ ሰዎች ናቸው እነዚህ ሀገሮች ናቸው እና ይሄ ምንድነው ጦርነቱን አላቆሙ ስልቱን ለውጠው በሌላ መንገድ ነው የሚመጡት ለወደፊቱም ይሄንን ይከተላሉ ኤርትራ ከተገነጠለች በኋላ ኢትዮጵያ እንደተዳከመችና በቀይ ባህር ላይ ያላት ቁጥጥር የሚኖራት ተጽኖ ቀላል ስለሚሆን አሁን ዝም አሉ። ለምንድን ነው አሁን ኤርትራን ድሮ ይረዱ እንደነበሩት የማይረዱት? ኢላማቸውን ፈጸሟ ዳር አደረሱ። የኛን የራሳችንን ጥቅም ልናስከብር የምንችለው ያካባቢው ጥቅም ሲከበር ነው። አንሰል በተናጠል ዛሬ በዛሬ ጊዜ በተናጠል ጥቅምን ማስከበር አይችልም። በተደራጀ መንገድ አካባቢው ሪጂናላዊ ትብብር ይዞታ ቅርርቦች ሲኖር ነው ግምልህ አንተ ራስህ ተጠቃሚና አዳጊ ምታድግ ሊትሆን ምትየውና በዚህ ውስጥ ምንድነው እነሱ እየተዳከሙ ሲሄዱ አይደለም አንተ ምጣቀ እነሱም እየተጠናከሩ ሲሄዱ ነው እኛ ግን ልንጠቀም የምንችለው ግን ዋናው ነገር ምንድነው ሰላምና መረጋጋት የሁሉ ትልቅ አብነት ነው አሁን በእነዚህ ሀገሮች መረጋጋትና ሰላም ከጠፋ ኢትዮጵያ ውስጥም ይጠፋል የኢትዮጵያ ኢኮኖሚ ይደከማል ይሄንን አትጠራጠሩ በዚህ በኩል እና ስለዚህ ምንድነው የጋራ ስምምነት የጋራ መረጋጋት የጋራ አንድነት የጋራ ሰላም የጋራ የኢኮኖሚ ስትራቴጂ የጋራ የኢኮኖሚ መደራጀት ሲኖር ነው ጥሩ የሚሆነው የበለጠ ውጤታማ የሚሆነው የበለጠ ተጠቃሚ የሚሆነው እነሱም ተጠቃሚ የሚሆኑት በዚያ ነው እንጂ አንዱ አገር በመጥፋት ሌላው አይበለጽግም አንዱ አገር በመዳከም ሌላው አይጠነክርም ይሄንን ማወቅ ያስፈልጋል አሁን ግን በእነዚህ ሁኔታዎች ምንድነው በእነዚህ አይነት ሁኔታዎች ምንድነው እነዚህን አስተካክሎ ወደኛ አገር የሚገባ ችግር ሲመጣ ለኛ ጠንቅ ነው ለምሳሌ ሺያና ሱኒ ወይም የውሃቢ የፖለቲካና የእምነት እንቅስቃሴ ለማስፋፋት ወደኛም ሀገር ከገባ እኛም ሀገር ሰላም አይፈጠርም እና በተቻለ ምንድነው እኛ እንደዚህ ያሉ ነገሮችን የኛ ህዝብም ሆነ መንግስትም ሆነ ለማስተናገድ የማይፈልግ መሆኑን የማስተናገድ አላማውም እንዳልሆነ አቋም ግልጽ መውሰዱ ነው የሚረዳው ለማለት ነው። አጥንቴን ይከስከ ደሜ ይፍሰስላ አገሬን ጭራ አይደፍራትም ተላ ያገሬን ጭራ አይደፍራ ድንተላ ያገሬ ጀግኖይ ሰፈንዱ ታጠቆ ከእንግዲህ ለታላ አጣን ተኛ አምኩ ጀግንነትን ደሆን ያባቶቻችን
መጀመሪያውኑ እነሱ ይታወቃል ከቀደም ብሎ የነበራቸው የወራ እቅድ እንቅስቃሴ እና የዘመቻ የቅስቀሳ ይዞታዎች ህዝቡን ለማነሳሳት ለማንቀሳቀስ የሚደረገውን እንትን ሞኒተር በመናረግበት ጊዜ እናውቃለን። መቼ እንደሚወሩ መቼ እንደሚገቡ ነበር የማይታወቀው እንጂ ለመውረርማ ዝግጅት እንደላቸው መረጃዎች ነበሩን። ከዛ በኋላ የውስጥ የነበሩ ሰዎች ደግሞ ወኪሎች ነበሩ። ከወኪሎች ደግሞ ከኤጀንቶች በተገኘው መረጃ ተደጋጋሚ ጥሩ መረጃ ደግሞ ቀረበ። እነዚህ ሰዎች ለመውረር እየተዘጋጁ እንደሆነ የሚገልጹ መረጃዎች በየጊዜው ይመጣሉ። ከዚያ ቀጥሎ የመጡት መረጃዎች ቦርደር ላይ በወሰን ላይ ያሉት የፖሊስ ጣቢያዎችና የድንበር ጥበቃ ወታደራዊ ኃይሎች ከነሱ በኩል ደግሞ መረጃዎች በየጊዜው ይመጡ ጀመር። ምርመራ በሚደረግበት ጊዜ አንድ ባንድ በምን አይነት ሁኔታ እንዳደረጃቸው ለምን እንዳደረጃቸው አላማቸው ምን እንደሆነ እስከምን ድረስ እየተንቀሳቀሱ እንደሚሄዱ የስንቅና ትጥቅ ማቅረቢያ ቦታዎች ይህንን ነገር በስተጀርባ በኩል በደጀንነት ሆኖ የሚቀርብላቸው መሳሪያና ስንቅና ትጥቅ እንዴት እንደሆነ የሚገልጹ ግልጽ የሆኑ በምርመራ ጥሩ መረጃዎች ደግሞ ተገኙ። እነዚህን በማቀነባበርና በማደራጀት ያው ግልጽ የሆነ የወረራ ዘመቻ እየተካሄደ እንደሆነ ዝግጅት እየተካሄደ እንደሆነ በእኛ በኩል ደግሞ አጻፋው እንትን ምን አይነት መሆን እንዳለበት አሁን ዝግጅቱ እቅድ እና የድርጅታዊ እንቅስቃሴዎች መካሄድ ጀመሩ። ተጨማሪ የመረጃ አሰባሰብና የመረጃ የመረብ መዘርጋት ደግሞ ተጀመረ። በተለያዩ ቦታዎች በተለያዩ ከተሞች በተለያዩ ገጠር የሶማሌ ሰፈሮች የኛ ደግሞ ሰርጎ ገቦችን ደግሞ ማስገባት መረጃዎች ደግሞ መሰብሰብና ማጠናከር ተጀመረ። ሌላ ከዚህ በተጨማሪ ደግሞ የወዳጅና አጋር አገሮች ደግሞ መረጃዎችን ደግሞ በመጠየቅ ተጨማሪ መረጃዎችንም ማግኘት ተጀመረ። በመረጃ በኩል ችግር አልነበረም። እና ትልቁ ምን አይነት ምን ያህል ጦር ወደ ሶማሌ እንደሚዘምት በየት በኩል እንደሚገቡ እስከምን ድረስ እንደሚዘልቁ ምን አይነት መሳሪያ እንደሚጠቀሙ የመሳሪያዎች አይነት ምን እንደሆኑ በአየር በምድር እና የሚጠቀሙባቸው የታንክ አይነቶች የታንክ ብዛቶች መድፎች የጦር መሳሪያ አይነቶች ተዋጊ አውሮፕላኖች ሄሊኮፕተሮች ምን እንደሆኑ እነዚህን ሁሉ በተጨማሪ መረጃዎች እየተሰበሰቡ መጡ። ሞር እየተጠናከረና ግልጽ የሆኑ መረጃዎች ተሰበሰቡ። ከዚያ በኋላ በእኛ በኩልም ደግሞ የሚደረጉት ያጻፋ ርምጃዎችና ዝግጅቶች ደግሞ
እጅግ በጣም በላቀ መንገድ ይካሄድ ጀመረ እና ከነዚህ ከተደረጉት ዝግጅቶች ሶስት አይነት ዝግጅቶች ተደረጉ። አንዱ የጦር መሳሪያ በሚገባ የማግኔት ከሶሻሊስት አገሮች ያው በምራባውያን በኩል ሊደረግ የነበረው የመሳሪያ እርዳታና አቅርቦት ስለተቋረጠ በግድ አማራጭ ኃይል የተገኘውና ፈቃደኝነትም ደግሞ ያለው ያው ከምስራቅ ጀርመንና ከሶቪየት ዩኒየን ስለነበረ እነዚህ አገሮች መሳሪያዎችን ለማቅረብ ፈቃደኛ ሆኑ። 24 ሰዓት ተሰራ ጀመር። የማሰልጠኛ ቦታውን ማዘጋጀት፣ ስንቅና ትጥቅ ማዘጋጀት፣ ህዝቡ እንዴት አርጎ በድጋፍ እንደሚሰለፍ ማዘጋጀት፣ ምልመላውን ማዘጋጀት፣ ይሄ በቁጥርም በአይነትም በብዛትም በጣም ሰፊ የሆነ ነበረ። በዚህ አይነት ይሄ እንትን ለማድረግ 300 ሺህ በሶስት ወር ውስጥ መልምሎ አጓጉዞ ስንቅና ትጥቁን አደራጅቶ አሰልጥኖ እንደገና ወደ ጦር ግንባር ማሰለፍ ምን ያህል አስቸጋሪ እንደሆነ ማንም ሰው ሊገነዘበው ከሚችለው በላይ ነው። በእውነት በጣም በጣም አስቸጋሪና ከፍተኛ እንትን ነው እና ርብርቦሹ ይጠይቃል፣ ተመስጦ ይጠይቃል፣ ቆራጥነት ይጠይቃል፣ ሰልፍሌስነስ ይጠይቃል። በፍጹም በዚህ ነገር ሁሉም እንትን ለምሳሌ እንደነ አምባሳደር ካሳ ከበደ ያሉት በእውነቱ የታጠቅ ጦር ሰፈርን ለማደራጀትና ያንን ጦሩን ስንቅና ትጥቅ አቅርቦ አሰልጥኖ መግቦ መለዮ ለብሶ እንትን ሰጠው ወደ ጦር ግንባር ማሰለፍ ማጓጓዙ ሎጂስቲካሉ ኢትስ ኢኖርመስ የማይታሰብ ነገር ነው። ያን ሁሉ አደረገው። ያ ብቻ አይደለም፣ ህዝቡ ራሱ ሴት ወንዱ በሙሉ ታቆ ከእንጀራ መጋገር ወጥ መስራት ይዞ እስከ ልዩ ልዩ ድርቆሽ ደረቅ ምግብ እስከ ማዘጋጀት ድረስ የነበረው አንድ ሳንቲም ሳይከፈለው የውሎ አበድ ሳይከፈለው ሰው ነው። ይሄ መላው ህዝብ ነው የዛን ጊዜ የተሰማራው እና ያንን ህዝብ ማደራጀት ራሱ እጅግ ፈታኝ ነው። የነበረው ቀናዊ አሳሰብ እኛ ብቻ አይደለም የሶሻሊስት አገሮች ራሳቸው በእውነት የዛን ጊዜ በጣም ነው የተደነቁትም። መደነቅ ብቻ አይደለም ራሳቸው ይሄ ለእኛም ምሳሌ ነው። እንደዚህ ያለ ፈታኝ ወቅት በሚፈጠርበት ጊዜ እንዴት አድርጎ ማደራጀት እንደሚቻል እና ህዝቡን ማሰለፍ እንደሚቻል አውቀናል። አሁን ብዙ ትምህርት አግኝተንበታል ነው ያሉት የዛን ጊዜ እና ያንን አድርጎ እንትን ብቻ አይደለም ከዚያ በኋላ ደግሞ የፕሮፓጋንዳ ማሽኑን ደግሞ በዚያው መጠን ይሄ ሚዲያውን አደራጅቶ ደግሞ አንድ አቅጣጫ እንዲናገር አንድ ቋንቋ እንዲናገር ማድረግ በጣም አስፈላጊ ነገር ነበረ። ህዝቡም ሊነሳሳ የቻለው ያ ነው። ስለዚህ የሚዲያው ፓወር የሚዲያው ኃይል ምን እንደነበረም ያ ያስረዳናል። ያን እነሱ ያ ሁሉ ሲሆን ሶማሌዎች ያንን 700 ኪሎ ሜትር ወደ ውጭ ወደ ውስጥ እየዘለቁ ሲገቡ የነበረው ኃይል ሊቋቋማቸው የመከላከል እንጂ የማጥቃት ኃይል ስላልተወሰደ እንደ ልባቸው ሲመጡ ቀላልና ኢትዮጵያን በአንድ ጊዜ ፈረካክሰው የጣሉ መስሏቸዋል። ድሮ ኦጋዴንን ብቻ እንወስዳለን ያሉ እነሱ እየዘለቁ ሲገቡ አሁን የልብ ልብ ተሰማቸውና አዋሽ አሉ። አዋሽንም ሲገቡ በቃ ሀረርን ድሬዳዋን በሙሉ እንወስዳለን። ያ ብቻ አይደለም ከእንግዲህ ደግሞ ናዝሬት ሁሉ የእኛ ነው ብለው ወሰኑ። ለምን ጥቂት ቢቆዩ ኑሮ ደግሞ እድል ብንሰጣቸው ኑሮ አዲስ አበባ የእኛ ነው ብለው እንደውም ወረራ ያደርጉ ነበር። እና
ይሄ ሁሉ የሆነው ምንድነው የተዳከመ ሲነድ ሁሉ ጊዜ ጠላት እየጎለበተ ይሄዳል በሞራልም በማቴሪያልም ይጠነከራል እየተጠናከርስ ነው አንድነታችንን እየጠበቅስ ነው ህዝብ እየተባበረ ሆ ብሎ በአንድ አላማ ላይ ሲቆም ደግሞ ያው ጠላት እየተዳከመ ነው የሚሄድና በዚሁ መጠን በሚገባ ተደራጅተናል በሚገባ የመልሶ ማጥቃት ዘመቻዎች ሊወሰዱ የቻሉ ይሄ ሁሉ ዝግጅት ይሄ ሁሉ ድርጅት ይሄ ሁሉ ቆራጥነት ይሄ ሁሉ መተባበር ስለነበረ ነው ከዚያው አቋያ ደግሞ የግረኛው ጦር በዚህ በሚዘጋጅበት ጊዜ ደግሞ የአየር ኃይላችን ደግሞ የራሱን የቻለ ከፍተኛ ዝግጅት ያደርግ ነበር የነበሩን አውሮፕላኖች በሚገባ እንዲንቀሳቀሱ እንዲጠገኑ ስራ ላይ እንዲውሉ የሰለጠነው የሰው ኃይል በሚገባ እንዲደራጅ ቴክኒሽያኑ በራሪው ተዋጊ ኃይሉ ሁሉ በቀደም ተከተል እንዲደራጅ የተደረገውና በልዩ ሁኔታ በልዩ ሞራል የተንቀሳቀሰው በአንድነት ሆኖ እንዲንቀሳቀስ የቻለው አንድ አላማው አገርን ከወራሪ ኃይል ማዳን አገርን መጠበቅ ጠላትን ማሳፈር በሚለው ነው የተንቀሳቀሰው እኔ እንደማየው ሁለተኛው ያዶዋ ጦርነት የሶማሌን ወረራ መልሶ ድባቅ መምታት ስለሆነ በእውነት ትልቅ ተሞክሮ ትልቅ ትምህርት ትልቅ ዝግጅት ትልቅ ደግሞ የአንድነታችን ውጤት የታየው በዚያ ነው ለማለት ነው። በለው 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 አትደው ወይ ማገሬ መጣይ ካለፈሩ ከጦርነቱ በኋላ እንግዲህ ሶስት አይነት ችግሮች ተፈጠሩ። አንዱ የኢኮኖሚው ሁኔታ እንደገና እንዴት እንደሚያንሰራራና የነበረው ችግር እንዴት ሊፈታ እንደሚችል አንድ ፕላንና ዝግጅት ማድረግ ነው። ሁለተኛው የነበረውን የጦር ኃይል ሁኔታ መገምገም እና እንደገና ማደራጀት እንደገና ማቀነባበር አንዱ የሆነው እንትን ነው። ሶስተኛው የሲያድ ባሪ መንግስት ተመቶ ወደ ኋላ ወደ አገሩ በሚመለስበት ጊዜ ያደረገው 14000 ህዝብ ቀላል ነገር አይደለም። 14000 ህዝባችንን ከአብዛኛው ዝም ብሎ ሰላማዊ ሰው ነው አብዛኛው 14000ውን እየነዳ በሄደበት መንገድ እየነዳ ወስዶ አሰረ አገሩ አስገባ። ይሄንን በሚያረጉበት ጊዜ 14000 በሚወስዱበት ጊዜ ምንድነው ያደረጉት? ይሄንን ነገር ያሰንዱን ህዝቡን ለማስፈታት ሲሉ መሬታችንን ይሰጡናል ስለዚህ ላንድ ፎር ፒፕል እንለወጣለን ብለው ነው መሬታችንን እንወስዳለን ሰዎቹን ፈተን ለቅልዳቸዋለን ብለው አሰቡ። ይሄ በጣም ዝቅተኛ የሆነ አስተሳሰብ ነው የማይቻል አስተሳሰብ ነው። ምክንያቱም በዚህ ጦርነት ይሄንን ጦርነት ወደ ኋላ ለመመለስ ቀላል ነገር አይደለም። 18000 ህዝብ አልቋል 20000 ህዝብ ቆስሏል። እንግዲህ ተመልከቱት መሬታችንን ደግሞ ይሄን ያህል መሬት ወጋዴን ይሄን ያህል መሬት መልሰን ደግሞ ለመስጠት በምንም መንገድ መደራደር የሚቻልም አይደለም። በሀገር ላይ መደራደር ነውርም ነው ተገቢም አይደለም። ከዚያ በኋላ የኛ ሁኔታ ጦሩን እንደገና ማደራጀት የኢኮኖሚው ሁኔታ እንደገና እንዲያሰራራ ማድረግ የውስጣዊ ሁኔታ ሆኖ ያንን እየታፈሰ የተወሰደውን እስረኛ ግን እንዴት አድርገን እንመለሰው የሚለው የተለያዩ ዘዴዎችና ስልቶች ማድረግ ነበር። ይሄንን ለማድረግ ደግሞ አንደኛ
ትክክለኛ ቁጥሩ ምን ያህል ነው አናውቀውም ነበር። በኋላ በብዙ መንገድ ተሰልቶ ነው የተገኘው። ሁለተኛ እኒ ሰዎች የት ቦታ ነው የታሰሩት? በምን ሁኔታ ላይ ነው ያሉት? አናውቀው። ሶስት አይነት አማራጮች ታቀዱ። አንዱ በጦር ኃይል ሄዶ ጦር አዝምቶ ማምጣት የሚለው፣ ሁለተኛው በዲፕሎማሲ መንገድ ተነጋግሮ የሚመጣበትን መንገድ መፈለግ፣ ሶስተኛው እነሱ ሊፈቱ የሚችሉበትን መንገድ በአጻፋው ልናደርግ የምንችለው እንደገና ገብተን አንድ ክልል ውስጥ የሶማሌን አንድ ክልል ይዘን በዚያ ላይ መደራደር ይቻል እንደሆነ ይሄ ሶስት መንገዶችን ታቀዱ። አሁን የሶስቱ እቅዶች ውጤታማነታቸው እንዴት ነው? ጉዳታቸውና ጥቅማቸው እንዴት ነው? ምን ያህል ዋጋ ያስከፍሉናል? ምን ያህል በቀላሉ ያስገኙልናል? የሚለውን መመዘንና መተንተን ነበረበት። ይሄንን ጥናት ያጠናሁት እኔ ነበርኩኝ። ስለዚህ ይሄንን በሚገባ ካጠና በኋላኛ ለፕሬዝዳንት ሁሴን ያስነገናጅ በሚሊትሪው እሳቸው በሚሊትሪ ኃይል እናምጣቸው የሚል ነበር። ወደዚያ ላይ ነው የእሳቸው አቋም ነበር። ይሄ ነገር የማይቻል ነው። አንደኛ የማይቻልበት ምክንያት የታሰረው ህዝብ ብዙ ነው፣ 14000 ነው። ሁለተኛ የታሰሩበት ቦታ ኤግዛክትሊ አናውቀው። አንድ ቦታ ነው፣ ሁለት ቦታ ነው፣ ሶስት ቦታ ነው፣ 10 ቦታ ነው፣ አናውቀው። ቤት ብለን እናምጣለን። ሶስተኛ እነዚህን በጦር ኃይል ለማምጣት የምንገባበትና ጦሩን በአየር ነው፣ በመሬት ነው፣ በባህር በኩል ነው፣ በእንዴት ሁኔታ ነው ይሄንን የሚያስገባው? ይሄንን ግልጽ ያለ ነገር ማወቅ አለብን። ይሄ መረጃ ከሌለን እቅዱን ማቀድም አይቻልም። ይሄ በጦር በኩል በጦር ኃይል መተን እናመጣለን የሚለውን መሰረት ይኖርብናል አልኳቸው። በዚህ ተስማማን። ይሄንን አቆሙ። ሁለተኛው አንድ ቦታ ከነሱ አንድ ክፍለ ሀገር ይዘን እንደራደር የሚለው ሌላ ችግር ራሱን የቻለ ችግር ይፈጥራል። አንደኛ ኢንተርናሽናሊ እንደ ወራሪ ኃይል ስለምንጥቆር ኮንደምኔሽን ይፈጠርብናል። ሁለተኛ የጦር ኃይል ለማዝመት ችግር ነው። እንደገና ሌላ ኮስ፣ ሌላ ኃይል፣ ሌላ ልቂት ነው የሚፈጠረው። እሱም ኮስቲ ነው፣ ዋጋ የሚያስከፍል ነገር ነው። እና ይሄ ነገር ስለሆነ የአስቸጋሪ ነገር ስለሆነ ሶስተኛው አማራጭ ነገር የዲፕሎማሲ በዲፕሎማሲው መንገድ ከወዳጅ አገሮች ጋርም ከአጎራባች አገሮች ጋርም ከሶማሌ ጋርም በዲፕሎማሲ መንገድ መወያየቱና በዚያ በድርድር ማግኘቱ የተሻለ ስለሚሆን ከዚያ በፊት ትልቁ ነገር መረጃ ያስፈልገዋል። ይሄ መረጃ እነዚህን ሰዎች የት እንዳሉ፣ ምን ያህል እንደሆኑ፣ የታሰሩባቸው ምን አይነት እንደሆኑ፣ በእርግጠኝነት ምን ያህል ሰዎች አሁን እስካሁን ድረስ እንደሚገኙ፣ ይህንን በመረጃ መሰብሰብ አለብን። በመረጃ ልንሰበስብ የምንችለው እዚያው ሀገር ሰዎች አስረገን እናስገባ የሚል መጣ። ይሄ ከሆነ በጨለማ እንዲሁ እንነጋገር ብንል የማይሆን ነገር ነው። መረጃ ግን ትልቅ መሳሪያ ነው። ለእቅድም፣ ለዝግጅትም፣ ለምንፈልገው እርምጃም የሚጠቅመን መረጃው መሰብሰብ ነገር ነው በሚለው ላይ ተስማማን። ጥናት እንደገና ይጠና። ይሄ የመረጃ አሰባሰቡ ዘዴ እና የሰው አስረጎ የማስገባቱ ዘዴ ምን አይነት ሊሆን እንደሚችል ጥናቱ ይጠና ተባለ። እንደገና እሱን እኔ ነኝ ያጠናሁት። ቁጭ ብለን ካጠናን በኋላ 60 ገጽ የሚሆን ጥናት ቀረበ።
ይሄም አንድ ሰው የሚገባ በልዩ ሽፋን አስገብተን ያ ሰው እዚያ እንዲሰራ እና መረጃዎችን እንዲሰበስብ የሱ የሥራ ኃላፊነትና ኢላማ የእስረኞችን ሁኔታ ምን ያህል እስረኞች አሉ? ምን አይነት እስረኞች አሉ? የት ቦታ ነው የታሰሩት? አንድ ቦታ ነው ወይ? የተለያየ ቦታ ነው ወይ? የቦታዎች አይነት እንዴት ናቸው? የሚለውን ማስራት ያስፈልጋል። ማግኘት ያስፈልጋል። በሚለው ይሄንን 60 ገጽ የሚሆን ጥናታዊ ሪፖርት ጥናታዊ ዝግጅት እቅድ ተዘጋጀ ያቀረበ በእውነቱ ያ ብዙ ከተከራከርበት ከተዋየንበት በኋላ እንዲሆን እንዲ ስራ ላይ እንዲውል ከተፈቀደ በኋላ ማን ይድ ምን አይነት ሰው ያ ሰው ከየት ይመልመል የሚለው ደግሞ ሌላ አጨቃጨቅ ሆነ። መጨረሻ ላይ ሰውየው ይሄንን ከመጀመሪያ እስከ መጨረሻ አንተው ስለምታውቀው አንተው ራስህ ብትገባበት ይሻል ብትሄድ ይሻል የሚል ሰውየው ራሳቸው ወሰኑ። እኔ ተወሰንኩ። አሁን እኔ የዛን ጊዜ ለጊዜው ያ ሲሆን ትንሽ ለጊዜው ፍርሃት መጣች። እንደው ትንሽ ያስፈራል ነገሩ። ግን ይሄ የሀገር ጉዳይ ነው አስፈልጊም ነገር ነው ብዬ ወዲያውኑ ነው በእውነት እንደው ትንሽ ልቤ ትር ብትልም ተቀበልኩት። ደስ ነው ያለኝ በእውነት። ልም የተማርኩትን በተግባር መዋል አለብኝ። የሴኩሪቲ የስለላ ስራ ምን እንደሆነ እንደገና መዘጋጀት አለብኝ ብዬ ደስ ነው ያለኝ። በሽፋን ያ ሰው እንዲገባ ተፈለገ። ግን ያ ሽፋን ምንድር ነው? ያ ሽፋን ጋዜጠኛ ሰው መሆን አለበት። የጋዜጠኛነት ስም ያው ያስኩኝ እኔ ጋዜጠኛ ሆኑኝ። የጋዜጠኝነት ትሬኒንጉን ወሰድኩ። ትንሽ በመጠኑ ነው። ለምን ኦልሬዲ ሀሳቡ ምኑ ስላለኝ እንትን ያለን ለሽፋኑ እንዲረዳ ተብሎ ነው። ያንን ከወሰድን በኋላ ምንድን ነው የታሰበው? አገር ሞዛምቢክ የዛን ጊዜ የኛ አገር የሆነች አገር ነች። በሞዛምቢክ በኩል ይሄ የፖርቱጊዝ ተወላጅ የሆነ ከአፍሪካዊ ጋር የተዳቀለ አንድ ሰው እንዲኖር አይነት ሰው ይሁን ተብሎ፣ ስለዚህ ምንድን ነው እኔ ያው ከአፍሪካና ከፖርቱጊዝ የተዳቀለ ትንሽ መልኬም ያው የዛን ጊዜ ወጣትም ነበርኩኝ መልኬም ትንሽ ቀላ ወደዚያ ወደ ክልስ ስለሚመስል ያ ሆነና የሞዛምቢኩ ፕሬዝዳንት ሚሼልና ፕሬዝዳንት መንግስቱ ወዳጃሞች ነበሩ በጣም። እና እነሱ ተነጋገሩና ለኔ የሞዛምቢክ ሲቲዝንሺፕ ተሰጠኝ። ሲቲዝንሺፑም ፓስፖርቱም ሁሉም እዚያው ተዘጋጀ። ያ ከተዘጋጀ በኋላ ጋዜጠኛ ሆኜ እዚያ አገር የሚሰራ አንድ የጋዜጣ የሚዲያ ድርጅት አለ፣ በዚያ ተመዘገብሁኝ። የዚያን ካርድ ወሰድሁኝ፣ የዚያን የሞዛምቢክ ሲቲዝንሺፕ ወሰድሁኝ። ስሜም ፔድሮ ካምላ የሚል ተሰጠኝ። ያንን ያስኩና ወደ ሞዛምቢክ በርሬ ሞዛምቢክ ትንሽ ከቆየሁ በኋላ ከዛ ተሳፍሬ ያን ፈቃድ ካገኘን በኋላ የዚያ ኗሪ ጋዜጠኛ ሬዚደንት ጋዜጠኛ ሁኜ የተመደቡን ያ ጋዜጣው ክፍል ተነጋግሮ ካስፈቀደ በኋላ እዚያ ወደ ሞቃዲሾ በረርኩኝ። እና ያው ሞቃዲሾ በረህ እዚያ ሴትል እስከምታረግ እስከምትተዋወቅ ድረስ ያው ትንሽ ጊዜ ይወስድብሃል። ግን ስለዚህ ሀገር ደግሞ ስለ ሶማሌ በደንብ እውቀቱ አለኝ። በደንብ አንድ ባንድ ምንም ችግር የለብኝም። ከነሱ ጋርም የመመሳሰል ሁኔታዬ ጥሩ ነገር ነው። እና እዚያ
ያው በእንግሊዘኛ ስለሆነ ስራው የሚሰራው ያው እንግሊዘኛ ቋንቋ ኮሙኒኬት አደርጋለሁ። ጥሩ ሁኔታ ላይ እየተፈጠረ ሄደ። እዚያው ቁጭ አርሁኝ። ከዚያ በኋላ ለጊዜው ብዙ ክትትል ያደርጋሉ እነሱ። ማንኛውም የሚውጭ ሀገር ሰው ይከታተላሉ። ግን ከሞዛምቢክ የሄዱ አንድ ክልስ ፔድሮ የሚባል ሰው ስለሆነኝ ኢትዮጵያዊ ነው ወይም ሌላ ነው ወይም እኛን ያጠቃናል ይሰልናል የሚል ስጋትም አልነበራቸው። ከዚያ ለመለማመድ በሚል በተለያዩ የሶማሌ ክፍለ ሀገሮች ከተሞች በሞቃዲሾ ከተማ በሙሉ ተዘዋወርኩኝ። እና የተዘዋወርኩ በማይበት ጊዜ በእውነት በጣም አስገራሚ ሁኔታ ነው። ያ ጦርነቱ ሶማሊያን የበለጠ አደሽቋታል። እጅግ በጣም በጣም የከሰረ አገር እንደ ጭንጋፍ መንግስት ወይም ፌልድ ስቴት አይነት ሁኔታ ቋቋም ነበራት። እዚያ የሚሊትሪው ሞራል በጣም ወድቋል። የመንግስቱ አቋም በጣም በችግር ላይ ነው ያለው። የሀገሩ የጎሳ ልዩነቶችና መጠላለፎች እጅግ በጣም የጦዘና ከፍተኛ ደረጃ ላይ የደረሰ ነው። የተለያዩ ነጻ አውጪ ድርጅቶች ተፈጥረዋል። እነዚያ ሁለቱ የነጻ አውጪ ድርጅቶች ያው እኛ የፈጠርናቸው ናቸው። የሰሜን ሶማሊያ ነጻ አውጪ ድርጅትና የሶማሌ ሳልቬሽን ግንባር የሚባል ድርጅቶች እየተንቀሳቀሱ ነው። ሶማሌ በኩል ያላት በጣም ተስፋ ቢስ የሆነ ሁኔታ ነው ያላት። በዚያው አኳያ ደግሞ የኢትዮጵያ የአየር ኃይል በየጊዜው እየገባ አንዳንድ ኢንስቶሌሽኖችን ይደበድባል። ስለዚህ ሶማሌ እጅግ በጣም በተዳከመ ሁኔታና የሲያድ ባሬ መንግስት በመፈረካከስ ደረጃ ላይ ስለነበረ በተቻለ መጠን ከኢትዮጵያ መንግስት ጋራ ተደራድሮ ሰላም ፈጥሮ ኃይሉ እንደገና ተሰባስቦለት ሰላም አግኝቶ ተጠናክሮ እንዲወጣ የሚፈልግበት ስለሆነ በዲፕሎማሲ መንገድ ለመደራደርና ለመዘጋጀት በጣም ይፈልግ ነበር አዘን። እና እነዚህን ሁኔታዎች ያለበትን ሁኔታ የፖለቲካ ሁኔታ የሚሊትሪ ሁኔታ የማህበራዊ ግንኙነት ሁኔታ የጎሳው ግብግብ ሁኔታ የክፍላተ ሀገሮች በየራሳቸው በጎሳቸው ላይ ተመስርተው የመለያየት የመገነጣጠል ሁኔታ እየሰፋና እየከፋ ስለሆነ የኢኮኖሚ ውድቀት በጣም እጅግ በጣም ስለሆነ ይህንን ሁሉ በየጊዜው መረጃዎችን እየሰበሰብ ያለበትን የፖለቲካ ሁኔታ የኢኮኖሚ ሁኔታ የሚሊትሪ ሁኔታ እንቅስቃሴውን ምኑን ያለውን ድክመት በሙሉ ወደዚህ አስተላልፋለሁ። በዚሁ መጠን አኳያ ደግሞ ያው ተባባሪዎችን በመመልመል እዚህ ያሉትን ዋናው ትልቁ ስራ የእኛን የእስረኞችን ሁኔታ የት ቦታ እንደሆነ በመዋቅ ነበረ። እሱ በየዕለቱ መረጃዎችን እሰበስባለሁ። ጥሩ ተባባሪዎች መለመልሁኝ። እነዚያ የተመለመሉት መረጃውን ይሰበስባሉ። ከዚያ በኋላ ነው ያሉት እስረኞች የቀሩት 3000 የሚሆኑት በሞት ተለይቷል። እዚያ ካሉ በኋላ ሁኔታው በጣም አስከፊ ሁኔታ ነበረ። የእስረኞቹ ምግብ የላቸውም። የወባ በሽታ ያጠቃቸዋል። የምግብ እጥረት አለባቸው። በሽታ አጥርባቸው ሕክምና የላቸውም። በጣም እጅግ በጣም በከፋ ሁኔታ ስለሚገኙ ስለነበረ ከዚያ ውስጥ በህይወት ያሉት 11000 ብቻ ናቸው። 11000 ደግሞ የታሰሩት 20 እስር ቤት ነው። በተለያየ 20 እስር ቤት የት ቦታ እንደሆኑ፣ ምን ያህል ሴቶች እንደሆኑ፣ ምን ያህል ህጻናት እንዳሉ፣ ምን ያህል ወንዶች እንዳሉ፣ የተማረኩ ወታደሮች ምን ያህል እንደሆኑ እነሱ ሁሉ ያሉበትን ቦታና ሁኔታዎችን በየጊዜው መረጃ እየተሰበሰበ ያው ወደዚህ ወደ አገር ቤት ይተላለፋል። አንድ ባንድ ያንን
كاوكنا يسومالين هنيتا جيك بودك هنيتا لي يالج سلوهنا بكالالو يدبلوماسي منجد لن الدرادر اندمنشلنا بكالالو يسرنوش لووت لمادرق اندمنشل كار يسلار رقاقتوين يهن مرجاوشين استلالفوين يهن كتعرسو كسدستور بوهلا بمتاوبت منجد ودي لورسو ماركيوس موزامبيك تملشي عقري جيباشالو بزوت نكاكي تايكا عندي عن خلات جزية بجازيت أخلاص أفون عند دوني مبال جازيت الله شو ينصو بإنجليزية ميت موت جازيت الله شو بزيا جازيت عليه خلات جزية أفون يس أفكت من درنو يسهر باري منجست أموجشة لمن ترتاري وسنداي جبو أموجشة ترو نا إيه يا بيوتن إنتني على نو يميان كثكر نو يكون يوم نهون ينصرر يجمر نو نا يسوع لين هيال إنتن دوم أسمس كروال يسير باري إنتن مهون بميل يسون أز موجشة عن خلت أرتكلوش بتلا يوجزات وش زاس في وقتها سو إني اندالت ارترنا ينسو دغافي مسيي نديتاي ايه ارتونيا لاند ليلوچون بزي بموزامبيك بكل يميتاتمو سونم دي انجليزي نانتن لكالو ليلاو جين ياو ينيا يمرجا ماستلافياو زدي بتام يتلجي سلوونه اسو اندايجين اندايتلف نو اسو ايجينم بتام تنكارا يمرجا ማስተላልፍ ነው በለት በለት የሚገኙ መረጃዎች ይተላልፋሉ እና እዚህ አዘሄድ ኮርተር ሌቨል ያንን እየሰበሰበ ደግሞ ያጠናቀረ ያው የሚያቀርብ አለ ኦልሬዲ የተዘጋጀ ኔትወርክ ነበር በኮድ ነው የምታስተላልፈው ኮዱ እኔና እዚህ የሚቀበለው ሰው ብቻ ነው የምናውቀው ያንን በኮድ አስተላልፋለሁ በኮድ ተርጉሞ እሱ እዚህ እንትን ይላል ወደኔ ግን አይመጣም እንዲመጣ አይፈልግም ዋን ዌይ ቲኬት ነው ሶስተኛው ወገን እንትኖች ናቸው የመኖች ነበሩ ይሄንን እንትን ለማድረግ ያው እና ሶማሌዎችና የኛ መንግስት ነው በእኛ በኩል የኢትዮጵያ ኤታማዦር ሹም የነበሩት ጀነራል መስፍን ቃላብ የሚባሉ ነበሩ ሳቸው በሳቸው እንትና ከውጭ ጉዳይ ከአርሚው ከደህንነቱ የተሰለፉ ሰዎች የማል የተሰባሰቡ ሰዎች በሶማሌ ላይ ብቻ ጠለቅ ያለ ዕውቀት ሰፋ ያለ ዕውቀት የነበራቸው ናቸው ከውጭ ጉዳይም ከደህንነቱ ከዚህ ከአርሚው እና የመስፍን ቃላብ ደግሞ በጣም ጎዝ ሰውዬ ነበሩ ጥሩ ሰውዬ ነበሩ ከ ጀነራል ሞርጋን የሚባለው የሲያድ ባሪ የልጅ ባል የነበረው የጦር አዛዥ ነበር የዛን ጊዜ እና ከሱ ጋራ መስፍን ቃላብ በጣም ጥሩ ግንኙነት ነበራቸው እና ከዚያ በኩልም ያኛው ነው ከኛ በኩልም
እሱን ካላም ነው እነዚህ በሁለቱ መሪነት ያሉት ተደራዳሪዎች ነበሩ። ሳና አንድ ጊዜ ሳና ሆኗል። ሌላ ጊዜ ያው ሙቀደሹ፣ ሌላ ጊዜ ደግሞ እኛ ገር ወንዶ ገነት እንትን እዚ ኢትዮጵያ ውስጥ እዚያ ጋር ነበር የድርድር ቦታ አንዱ የነበረው ሶስተኛው። እና ፋይናሊ በከሶስት ሰባዎች በኋላ ያው ተጻርሶ ሶስት ሁኔታዎች ተወሰኑ። አንድ የጦር ምርኮኞች መለዋወጥ እንዲሆን፣ ሁለተኛ በየሀገሮቹ የፕሮፓጋንዳ ዘመቻ አንዱ ባንዱ ላይ እንዳያደርግ ይሄ እንዲቆም፣ ሶስተኛው የአምባሳደሮች እንትን ኦፊሶች እንዲቆቋሙ፣ የዲፕሎማቲክ ኦፊሶች እንዲቆቋሙ ሞቃዲሾና አዲስ አበባ ውስጥ ደብሎ፣ እነዚህ በሶስት ሁኔታዎች ላይ ውይይቱ ተጠናቆ አለቀ። የተሟላ ሰላምና መረጋጋት በዚህ በሪጅኑ ውስጥ ሊኖር አልቻለም በነዚህ ስረኞች ምክንያት። እና ይሄ ሰላም መረጋጋትና የፖለቲካ ግንኙነት እንዲኖር ለሁለታችንም ረድቷል። አዘ ሴን ታይም ደግሞ ሶማሊያን ሶማሊያን የበለጠ ለማዳከምና የበለጠ እንዳታንሰራራ ለማድረግ ችለናል። እስከዚያ ድረስ ማለት ነው የበለጠውን ለማድረግ እንችል ነበር። ከዛ በኋላ ልንሰራው የምንችለውን ስራ ደግሞ እንቀጥላለን የሚል ሌላ ሀሳብ ስለነበረ እኛ ዞሮ ዞሮ እኛ የተጎዳነው ነገር የለም። ለሶማሊያ ግን እኛ ያንን ውይይት ካደረግን በኋላ እንደገና እንዲያውም ሶማሊያ ተስማማች፣ ድሮ ኢትዮጵያ ጠላታችን ነች፣ ኢትዮጵያ ሀገራችን ወስዳለች በሚል ሲያድ ባሬ የነበረውን የውስጥ የፖለቲካ ይዞታ እና ችግር ወደኛ ነበር የሚያፈሰው። እኛ እንደ ስኬፕ ጎት ይጠቀምበት ነበረ። አሁን ተስማሙ ከተባለ በኋላ ግን ስኬፕ ጎት ጠፋ፣ ስበብ ጠፋ፣ ስበብ የሚያደርገው የለም። ስለዚህ ሁኔታዎች የበለጠ የውስጡን ሁኔታ ያባብሱበት ጀመር። እንደሚያባብሱበት በመረጃኛ እናውቀዋለን። ኦልሬዲ እንደ ስትራቴጂ ይዘነዋል እሱን።